سلام سلام ودي أغاري الجوش توبياوين إرتراوين دين ناتشو دانا ناتشو أني دانا نينك زياويري مسكن زاري داقمو يساليت أزاق جاجت تيشي لاتشو مات اتشالو انجدي يساليت أزاق جاجت بحاقراتشني تلمدهي توددا مقبنو نغرقن عندان سووش عناك مساليت همين دنو سيلون سلاستو عالكوين عندن نزي لين رسويالو ويم يترسويالو يمقباينة توج مسراحن داللبين بمقنزب انديو ماندان دجوج سريل لنسلالاتشو ايهو لقاكالو مالتن ومدن متايوت ساليتون بمتايوت ملكو اننامسو عالن انكولو عالن مالتن مدن متايوت يونا سينتاتا يزاني بدن بسينتاتا ناوتو عالن بكتو تال مالتن انقريبا مجمريا ساليتو نسو ساليت ايتالك كممون عالبت كزا ከቆላነው በኋላ ከቀዘቀዘ በኋላ እኔ በመፍጫ ነው በሙቀጫ ሙቀጥ ይቻላል ከዛ በመታወት መልኩ ከፈጨነው በኋላ እንደዚህ ሲሆን የቀባተል ስለሆነ ልክ መያያዝ ሲጀምር ይበቃዋል ማለት ነው በሙቀጫ ለምንጠቀምም እንደዚህ ከዛ ያው የቆላነውን ሁሉንም ከፈጨነው በኋላ ሽንኩርት አንደራተኛ ሽንኩርት እሱን ደቀቅ አርገን እንከትፋለን እንደምታዩት ሁለት ቃሪያ አዘጋጅቻለሁ እሱን ደቀቅ አርገን እንከትፍና ከዛ ወደ ስራው እንገባለን በመጀመሪያ እኔ እዚህ ጋር ለሰራ ያሰብኩት የሰሊጥ ፍትፍት ዘይት ጨምሬ ነው ብዙ ጊዜ እናቶቻችን ዘይት አይጨምሩም ግን እኔ በዛውም አንድ ነገር እነግራችሁ ስለፈለኩኝ ነው ከዛ እንደምታዩት ምን ፈልገውን ያህል እኔ ለሁለት ሰው ለመስራት ነው ያሰብኩት እና ይሄ ይበቃኛል ከዛ በመቀጠል ምንድነው ማረገው ዘይት ጨምራለሁ ማለት ነው ዘይትና ጨው ጨምረን ከዛ በደንብ ከለወስ ነው በኋላ ይሄንን ለቁርስ ወይ ለቡና ቁርስ ዳቦ ላይ ቀብተን መጠቀም እንችላለን ይሄን ዘዴ ለማሳየት ብዬ ነው ላይክ እንደዚህ ካደረግን በኋላ በደንብ አያችሁት አይደል አያችሁ ላይክ እንደ ፒናት በተር አይነት ነገር ይሆናል ይሄንን ዳቦ ላይ ቀብተን ለልጆቻችን ቁርስ ለኛ ቁርስ ስናክ ይሄን ቀብተን መጠቀም እንችላለን ነገር ግን አሁን ውሃ ነው መጨመርበት እኔ ለሰሊጥ ፍትፍት ስለፈለኩ ማለት ነው ከዛ እንደዚህ ያረግን ያዋሃድን ምን ፈልገውን ያህል ውሃ እየጨመርን ምን ፈልገው ደረጃ ሲደርስልን ሽንኩርቱን ቃሪያውን ጨው ጨምረን እንፈተፍታለን ማለት ነው ዛሬ ገና ወደ ስኩቲ ቲዩብ የመጣችሁ ዲያገሬ ልጆች እንኳን ደህና መጣችሁ ዌልካም እንላችኋለን ስኩቲ ቲዩብ ላይክ ሼር ሰብስክራይብ በማድረግ ቤተሰብ ሁኑ ከዛ ሽንኩርቴን ጨመርኩ ቃሪያችንን ጨምራለን ካዋሃድን በኋላ ጨው ጨምረን ፈተፍታለን እንዲሁም ደግሞ ስኩቲ ቲዩብ ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሆናችሁ ኮሜንት የምትጽፉልኝ አስተያየት የምትሰጡኝ ዲያገሬ ልጆች ቴንክ ዩ አመሰግናችኋለሁ ተባረኩ እግዚአብሔር ምድራችንን ይባርክ አሁን የጾም ወራት እንደመሆኑ መጠን እንግዲህ እንደዚህ የሱፍ ፍትፍት የሰሊጥ ፍትፍት ከተለያዩ ከምስር ወጥ ጋር ከሽሮ ወጥ ጋር እንዲሁም ደግሞ ብቻውን መበላት የሚችል በጣም ቆንጆ የሀገራችን ምግብ ነው በሀገራችን የተወደደ ነው ገበያ ላይ አለ ሰሊጥ እኔ ሰሊጥን ማያቅሰው ይኖራል በያላስም ግን ሊኖር ይችላል ስለዚህ ሰሊጥ በጣም ቆንጆ ነው በውጭ ሀገር ለምትኖሩት ደግሞ በየትኛው ቅርታ የሀበሻ ስቶሪ ይገኛል ከዛ በዚህ መልኩ ፈትፍተን ከላይ ቃሪያ ከፈለገን ስላንቾ ወይም ደግሞ የድንብላል ቅጠል ማረግ እንችላለን እዚህ ጋር ደግሞ ዘይት ሳንጨምር ነገር ግን በአረንጓዴ ዳጣ በዳጣ ደግሞ ይሄንን ለክ እንደመጀመሪያው አርገን እንሰራለን ሰሊጡን እንጨምራለን ጨውን እንጨምራለን ውሃን ጨምርና እናዋህደዋለን እንቀላቀለዋለን ከዛ ሽንኩርት ቃሪያ ጨምረን ዳጣን ጨምራለን ግማሽ የሻይ ማንኪያ ማለት ነው ከዛ እሱንም ፈተፍታለን እንግዲህ እንደወደዳችሁ ተስፋ አድርጋለሁ ሰሊጥ የማታውቁ ሰሊጥን በዚህ መልኩ ሰርተን ራት ሊሆን ይችላል ከሰራናቸው ከሽሮ ከምስር ከድንች ወጥ ጋር ከተለያዩ ከጾም ምግቦች ጋር ዳር ላይ አርገን መብላት እንችላለን እንዲሁም ብቻውን ይበላል ተወዳጆች ተስፋ አድርጋለሁ ስኩቲን ቲዩብ ላይክ ማድረግ አትርሱ ተባረኩልኝ መልካም ሳምንት ቸር ሰንብቱ ባይ